በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በጸሎት ፍቅር የወደዳችሁ በልጁ የወደዳችሁ የወደደውን ልጁን ተቀዳሚ ተከታይ የሌለውን አንድ ልጁን ወደ ዓለም በመላክ ከመቤታችን ከቅድስተ ቅዱሳን ከድንግል ማርያም ሥጋና ነፍስ ተዋህዶ በስጋ ተገልጦ መድኃኒት ሆኖ መስቀል ላይ እዳ ከፋይ ሆኖ ያዳናችሁ በደላችሁን ስለከፈለላችሁ የተከፈለለት በጸጋው የዳነ በቅድስና ሚኖር ህዝብ ያረጋችሁ ሁላችሁ ሴቶችም ወንዶችም ደምቆያችሁ ሁሉን የሚችል አምላክና መድኃኒት ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። ዛሬ የምንማረው ዛሬ በመለከተው ቃል በማቴዎስ ወንጌል ምዕራፍ 8 ቁጥር 3 ላይ የተጻፈው ቃል ነው ወይም የተጻፈው ሁኔታ ነው። ይሄም ሁኔታ የተዘገበበት ቃል እንዲህ ይላል፣ እጁንም ዘርግቶ ዳሰሰውና ወዳለው ንጻ አለው ወዲያውም ለምጹ ንጻ ይላል። ይሄ የሆነው ከቁጥር 2 ጀምሮ ከተራራው ስብከት ተራራው ላይ ስብከቱን ጨርሶ ሲወርድ ከተገናኙት በጣም ብዙ ህዝቦች አንዱ ለምጻም ሰው ነበር። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነሳኝ ትችላለህ ያለ ሰገደለት። ያመለከው ነው፣ ማዳን እንደሚችል ያምነዋል። እግዚአብሔር ከሰው የሚፈልገውን ነገር አሟልቷል። ይሄ ሰው እግዚአብሔር ከሰው የሚፈልገው እምነትና መገዛት ነው። ልታድነኝ ትወዳለህ በማለቱ አዳኝ መሆኑን አምኗል። ይሄ ከእምነት የሚባለውን ነገር ከሰው የሚፈልገውን ነገር አንደኛውን መመዘኛ አሟልቷል። ሁለተኛ መስቀሉ ደግሞ መገዛቱን አምልኮውን ይመለከታል፣ ያሳያል። ስለዚህ ለምጻም ቢሆንም የተሸከመው ሸክም በጣም ከባድ ሸክም ቢሆንም እግዚአብሔርን ለማገልገል ግን እንቅፋት አልሆነበትም። ብዙ ሰዎች ኃጢአታቸው እንቅፋት ይሆንባቸዋል ወደ እግዚአብሔር እንዳይቀርቡ። ብዙ ሰዎች እንዳይጸልዩ ውስጣቸው ደብቀው ቢሰሩት ኃጢአት ይቃወማቸዋል። እግዚአብሔር ምን ይለኛል ያዝንብኛል በማለት መፍትሄ የሚያደርጉት መራቅ ነው። እግዚአብሔር ልክ ፀሐይ ፊት የቆመ ፊቱ እንደሚያበራ ዘወር ሲል ደግሞ ፊቱ ላይ ጥላ እንደሚወድቅ በሕይወት ጥላ ውስጥ ይኖራሉ። በሞት ጥላ ውስጥ፣ በጭንቀት በፍርሃት በጨለማ ጥላ ውስጥ ይኖራሉ፣ ከእግዚአብሔር ይርቃሉ ማለት ነው። ይሄ ለምጻም ሰው ግን ከነ ድካሙ ነው ወደ ጌታ ኢየሱስ የመጣው። ልታድነኝ ልትነካኝ ልታነጻኝ ትችላለህን? ብትዳስሰኝ ልታድን ትችላለህ ማለቱ ነው። ልትነካኝ ትችላለህ ልታነጻኝ ትችላለህ ሲለው ፈቃደኛ ነው ማለቱ ነው። ይህንን ያለበት ትልቁ ምክንያት ለምጻሞች ላይ የተጣለው የህግ ትእዛዝ ነበር። በለምጻሞች ላይ የተጣለው የህግ ትእዛዝ ይሄ ብሉይ ኪዳን የሚመለከት ብቻ ነው። በአዲስ ኪዳን ይሄ አይሰራም። ግን በብሉይ ኪዳን ግን በኦሪት ዘሌዋውያን ምዕራፍ 13 ቁጥር 45 ላይ እንዲህ ይላል፣ የለምጽ ደዌ ወይም የለምጽ በሽታ ያለበት ሰው ልብሱ የተቀደደ ይሁን፣ ራሱም የተገለጠ ይሁን፣ ከንፈሩንም ይሸፍን፣ ርኩስ ነኝ ርኩስ ነኝ ወይም ርኩስ ነኝ ርኩስ ነኝ ይበል። ደዌው ባለበት ዘመን ሁሉ ርኩስ ነው፣ ርኩስ ይሆናል፣ እርሱ ርኩስ ነው፣ ብቻውን ይቀመጣል፣ መኖሪያውም ከሰፈር ውጪ ይሆናል። እንግዲህ ይሄ የማይድን በባህሪው ቶሎ በቀላሉ የማይድን በዛ ዘመን በተለይ ደግሞ በሰዎች ጥረትና ሕክምና ሊድን የማይችል የቆዳ ህመም ወይም በሽታ ነበረ ለምጽ። እንግዲህ ለምጽን በጣም ትልቅ አድርጎ ያጎላው የብሉይ ኪዳኑ የሌዋውያኑ ህግ ነው። በለምጽ የተያዘ ሰው ተገሎ እንዲቀመጥ፣ የረከሰ እንደሆነ ራሱ ለራሱ እንዲናገር፣ ለሰዎች ለምጻም መሆኑን እየተናገረ እንዳይነኩት እንዲጠነቀቁ እንዲያሳስባቸው ምን አለፋቸው ራሱ መስቀል ላይ እንዲሰቀል የሚያዝ ነበር። ምክንያቱም እግዚአብሔር በብሉይ ኪዳን ሰዎች ሲያጠፉ አልመለስ ሲሉ በለምጽ ይቀጣቸው ነበር። ለምጹ በአደባባይ እየታየ በኃጢአታቸው ቅጣት እየተቀበሉ እያፈሩ እንዲኖሩ ይሆን ነበር። ለምን? ዘመነ ፍርድ፣ ዘመነ ኩነኔ ስለነበረ፣ ምሕረት ያልነበረበት ዘመን ስለነበረ ነው።
هجو بزي سو بزي بلمس عم سو لاي يميطلاچو طبق طبق دنقاقيوچ مالو نزيهم لبسو يتكدديو اند طينهنيا سو لبسو يتصفى يتقلف لبس هاي لبس يتكدد لبس لمن لمصام مهونو بسوزن اند يتاينا سوسن ينكا اندايركس ببلو كيدان يمقابر بوتانا لمصام اكل نبرو عند سو بمقابر بوتا سيد مقابرو كنكاو يركس نبر قالو مولو لمصام كچبتك لمصام كسامك لمصام بتقمطبت مقمصا كتقمطك يلمصامو لبس كلبسك تركس نبر تركش نبر بلو كيدان زمن عند كيدان نايملكتمي بزي مكنيات لمصام هونو لماسايت لبسون قدو انديت تزز نبر راسو متغلطه يهون عايشفافن معناتن هي تمتم راس لاي متمتم يا دوك سيتن بتون راسو لا تشفن وند بيون راسو لاي متمتم يا لك اند ايتيوبيا قساوست متمتموتن انداي تمت يكلكل نبر كانفرون يشفن ركسنني ركسنني بال كانفرون يشفن كذا بالا ساو انداي يتقاو توون ركشالو ركشالو يبل مكنياتوم لمصو لاو لاي يا حطاتنينتو ملكت سلهونه ساو انداي يتقاو እና ሰው በሶፊት እንዲያፈር ለማድረግ ነው እንግዲህ ይሄንን ህግ የምታነቡት ደውሎ ባለበት ዘመን ሁሉ ርኩስ ይሆናል ወይ ምርኩስ ይሆናል 10 አመትም ይፍጭ 20 አመትም ይፍጭ 10 አመትም 40 አመትም ይፍጭ 40 አመት ሙሉ የተገለለ የረከሰ ሰው እንዲሆን ያደርገው ነበር ብቻው ሊቀመጣል መኖርያውም ከሰፈር እጭ ይሆናል እንግዲህ ማርያም የሙሴህት ሙሴ ወንድማ ኢትዮጵያዊቷን ስለገባ ባጉረመረመች ጊዜ እግዚአብሔር በለምጽ ቀጥቶ ከሰፈር ውጪ እንድትቀመጥ እንዳደረጋት ሁሉ ከሰፈር ውጪ እንዲቀመጥ ወይም ማህበራዊ ህይወቱ ላይ የተገለለ እንዲሆን ያደርገው ነበር ይበሽ ዛሬ እንግዲህ ስለለምጽ ትርዝረን እንድንማር አይደለም ነገር ግን አሁን እዚህ ማቴዎስ ወንጌል ምዕራፍ 8 ቁጥር 3 ላይ የተጠቀሰው ታሪክ የተጻፈው ነገር እንዴት ከባድ እንደሆነ እንድትገባችሁ ነው። አንድን ደምጻም ሰው አግኝቶ ለምጻሙ ሰው ብትወድስ ለታነጻይን ተወዳለህ ወይ አለው። ማለት ተወዳለህ ወይ ነው ማንጻት። ምክንያቱም ይሄ ሁሉ ይሄ ጫና በዚህ ለምጻም ሰው ላይ ነበር። ማንንም መምህር ሊነካው አይችልም ነበር። የትኛውም የከበ የተቀደሰ ስራ የሚሰራሱ ባጠገቡም አያልፍም ነበር። እሱም ከከተማ ውጪ መንደር ውስጥ ይቀመጥ ነበር። ይበራሱ ያፈረ በቆዳው ያፈረ እስኪ ነጻ ድረስ በቀላሉ የማይነጻ በሽታ ነው እንግዲህ አስቡት። እስኪ ድረስ በብዙ ምጥ በመገለል ይኖር የነበረ የተጠቃ ሰው ነበር። ይሄ እና ጌታ ኢየሱስ ክርስቶስ ጋደረሰና ተወድ ታጣያት ይችላል ተወዳል ሆይ አንተ አለ። ምክንያቱም እሱን ለማንጻት አረብ ለማናገር የማይወዱ የሃይማኖት አስተማሮች ይው እንደ አፈር የበዙ ነበሩ እዛ ከተማ ውስጥ ኢየሩሳሌም እጅግ ብዙ ፈይሳውያን ጻፍት ግን ለምጻምን ጥቅ ለምራቃቸውን ተፍቶበት የሚሄዱ የሚጸየፉ ነበሩ። በፍጹም ሰላም ለማለት እንኳን የማይወዱ ነበሩ። ላ ወደ ጌታ መጥቶ ለተታንጻይ ተወዳለ ሲለው መጠላት ነው የሚያሳየው። ሲጠላ ይኖር ሰው ነው የሚያሳየው። ያ መጠላት ደግሞ ጠንቃቃ አድርጎታል። አጠገቡ ያለው አዳኝ እርግጥ ነው ማዳን እንደሚችል ያምናል ጌታ እንደሆነም ያምናል። ግን እንደነዚህ እንደ ሃይማኖት አስተማሪዎች በጣም ግብዝና ክፉ ይሆንን ብሎ ማስቦ ነው አላነጻ አንከ ህጎ አይፈቅድልኝም ሊለው እኮ ይችላል። ነገር ግን ኢየሱስ ክርስቶስ ልዩ ነበር። ከነበሩት ጻፍት ከነበሩት ፈሪሳውያን ከነበሩት ሰዱቃውያን ከሃይማኖት አስተማሪዎች ከነበሩ ከተነሱ ነቢያት ከሁሉ የበለጠ እጅግ ከፍ ያለ ሰውዳጅ ጌታ ነበር። እድለኛ ነበር ይሄ ሰው እግሩ እየመራው ያመጣው ወደ ታላቁ የፍቅር ኃይል ወደ ታላቁ የፍቅር ማይከል ወደ ኢየሱስ ክርስቶስ ነበር የመጣው። እና ጥያቄው በፍርሃትና በመስተዋቅ ላይ የተመሰረተ ቢሆንም
يجيتا ملسجن بفكر لا يتمسرتونو أغنيو جيتا منالو الجنوب زرقتو داسا سونا ودالو نسالو أو نكاو نميلو داسا سو مالت بنزاك قدوسان الجوتو يزين سو يي بلمس يتم ولا قودا سونا داسا سو نميلو بفزون بهقو عير فكر مي اي وقات باك يوج بسروت يوغ هقينو ملاچو الزيقاو مداسا سايتشالم مايلم كن هجوز أمره مدرسة سلام مالت عبروك استقطت كم تقول مبلغ هاي تعلم بلو يوج مسافة شون عصفته يبلت إخزابيرنا قد أبى وارجع وصرتوه تنبر ثلاثة جيه تايوس كل صوتيه وسينا كاو لمس أم بتون وده لون يا ملك من دون ما سايل حتى أتنيا بتهني يسوس كريستوس إندم يودش نام سايل دكما بتونم يفلقون عينت دكما سو بتهون يجيتان فكر مانم ليوستبن ما جنو مسايو اغزابيل جوج ايه بتعام تلك ملكتنو مانم اين فكر لي نكا يشلم سوج باغزابيل يتوددو بكريستوس توددو موناچون بكريستوس موودداچون كن هونيتاو اندما يلوطو يمياساي حساب هونيتا سويو يالو هونيتا لمثالي سويو حاطياتنيا سلهونا ويم دكاما سلهونا غومبس قنا ويم برقو يتنسا مينور مسكين كرتاتا سلهونا اينن فكر اغزابيهير اين تلك يي جيتا يسوس فكرون بسي بسويو دكام يلكا يميطالانا ميودالا مونونو ميساييو مانم يانكاون نو ينكاو مانم يانكاو لينكاو ما يفلغون نو ينكاو لمس عمون سيداس سو بسرائيل تلك من نغاغري ارس نبر لمس عام منكات اجيك صيوف سرا نبر لمس عام ينكانا يموتن بدن ينكاسو اكل اندركو سيقطر نبر نغرغن يهنن حق بتلي لمس عمون ينكا ويم عبروت يبلا ويم ميچبطو ركست ويم رخصال يميلو حق يأهود يوغ مصحفتوش بتعمل ميارراج بوتك نبار نقر كن يكرسوس فكر كوغ بالاينو يكرسوس فكر كهج كهج سوش كميسارواتشو كميسانواتشو هجوش بالاينو يكرسوس فكر بلو كدال لك تصافهم هج بالاينو بنده قويون سوى موت نبار انده قويون ما نم بيوته قويم نبار እንደ ህጉ ቢሆን ሁላችንም ዋጋችን በትራታችን ርግማን ነበር ሁላቸውም አምጸዋል በአንድነትም ረክሰዋል እግዚአብሔርም ክብር ከነሱ ጎድሏል ተብሎ የተጻፈው ለኛ ነው እግዚአብሔር ግን በልጁ ወደደን ልጁ ወደ ዓለም መጥቶ በፍቅር ወደደን የማይነካው ነካ ዛሬም ቢሆን የማይነካ ብዙ ጉዳይ ነው ያላችሁ ያለን እኔም ሰም ሁላችሁ ማይነካ ሰው የማያውቀው ሰውን ዲያቆ ማትፈልጉት ማንንም ያልነካው ጥብቅ የሆነ መታፍሩበት ጉዳይ አለ ማንንም የማይነካው ሊነካው የሚጸየፈው ዲያቆው ቢሰማው ቢረዳው ሊነካው የሚጸየፈው በጣም ብዙ ቁስል ውስጣችን አለ ያንን ግን በፍቅር የነካ የሚፈውሰን ኢየሱስ ክርስቶስ ብቻ ነው ጌታችን ብቻ ነው ወዳጃችን ብቻ ነው የሞተልን ብቻ ነው ለኛ ስለ ተገረፈልን ብቻ ነው ይሄን የማይነካውን እየነካ ማሸነፈን እያችሁ ክርስቶስን ይወደድ ነው እንደ በደላችን ስላልከፈለን እያየ እንዳላየ ስራ ኖረን ነው ሞት ሲገባን ፍቅርና በረከት ስለሰጠን ነው የኛን ሞት ለውጦ ስለሞተ ነው ዳኛ ሆኖ ሳለ እንደ ባሪያ እንደ ባሪያ እንደ ወንጀለኛ መስቀል ላይ ተሰቀለ ነው እንድንወደው ተገደናል በዚህ የማይነካውን የኛን ልብ ነክቷል ለምጻሙን እንደነካ የኛን ጠንካራም ልብ በፍቅሩ ነክቷል ድንጋዩ ልባችን በኢየሱስ ክርስቶስ ፍቅር ተነክቷል ምክንያቱም ጠላቶች ሳለን የተወደድነን በየቀኑ አጥፊዎች ሳለን ምሕረት ያገኘነን
የምንቆረቆር ሆነን ሳለን የተሸከመነን እኛ ቅጣት ሲገባን ምረት የበዛልን። ስለዚህ ይሄንን ትልቅ ቀኝ ዘረጋልን ኢየሱስ ክርስቶስ በነጻ በጸጋው በፍቅሩ በሰፊ ልቡ ስለወደደን። ስለዚህ እግዚአብሔር ልጆች ማይነካ ነገር ያላችሁ ሰዎች አትሸሹ ከእግዚአብሔር። አሁን ለምሳሙ ሰው ህግም ያስቀመጠው ከከተማ ውጪ ነበር እንደ ህጉ መቀመጥ የነበረበት። ጌታ ከተራራ ሲወድ ግን አገኘው ነው የሚለው። ወዲያው ተጠቀመበት እድሉን። አንጻኝ ልታነጻኝ ትችላለህ? ልታነጻኝ ትወዳለህ ወይ? ለምሳም ማናገር ትችላለህ ወይ? ኃጢአተኛም ማናገር ትችላለህ? ኃጢአተኛ መስማት ትችላለህ ወይ? አንተ እስካሁን ብዙ መምህራን መጥተዋል፣ እስካሁን ብዙ ነቢያት ተነስተዋል፣ ግን ኃጢአተኛውን መስማት የምትችላ አንተ ትችላለህ ብሎ ጠየቀው። መስማት አይደለም ልነካው እችላለሁ ብሎ ነካው፣ ዳሰሰው። እኛን ከመስማት በላይ የዳሰሰን እያቀፈን እየደገፈን የምንኖረው። መዳሰስ ፍቅርን ያሳያል፣ ጥልቅ ፍቅርን ያሳያል። በጥልቅ ፍቅር ነው እንግዲህ የሚወደን ማለት ይህንን የሚያሳየው። እና ሁልጊዜ እንደ ለምጽ የከበደ የሰወራችሁት በልባችሁ ከተማ ውጭ ተቀምጣችሁ የምትኖሩ ሆይ የክርስቶስ እጅ እንደሚነካችሁ እወቁ፣ ፍቅሩ እንደሚያሸንፋችሁ እወቁ። እናንተ ላይ የሚጨክን ጌታ ሰማይ ላይ የለም። መስቀል ላይ የተሰቀለው ክርስቶስ ከልቡ እንደሚያፈቅራችሁ መረዳት ያስፈልጋል። እግዚአብሔር ባርካችሁ፣ የሰማነውን በልቦናችን ይጻፍልን። መንፈስ ቅዱስ ሕይወታችሁን ኑሯችሁን ይባርክ። የእመቤታችን በረከት የመላእክት ጥበቃ አብሮን። ቀሲስ አሸናፊ ማርያም ነኝ። ትምህርቱን ሰብስክራይብ አድርጋችሁ ቤተሰብ ሆናችሁ ውጡ። ሰላም።